አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሰፈሬ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሰላም ነው። ሰፈሬ ሚዲያን ቤተሰብ የሆናችሁ እስካሁን አብራችሁኝ የነበራችሁ ቤተሰቦች ሁላችሁንም በጣም ነው የማመሰግነው። ይህንን ቪዲዮ አዲስ የምትመለከቱ ካላችሁ ደግሞ ሰፈሬ ሚዲያን ሰብስክራይብ፣ ላይክ በማድረግ እንድትቀላቀሉን እንጋብዛችኋለሁ። ዛሬ የአረቦች ምግብ ነው፣ መርሳ ይሉታል። እኔ አካባቢ በጣም ተወዳጅ ምግብ ነው፣ እኔ ያለሁበት አካባቢ ማለት ነው። በጣም ይወዱታል። የሚያስፈልገን ነገር ያው ሙዝ እና ዱቄት ያስፈልገናል። ቅጣ ነው የምንጋግረው። ማርና ቅቤ ደግሞ ያስፈልገናል ማለት ነው። ቀጥታ ወደ አሰራሩ ነው የምንሄደው። ተከተሉን። በመጀመሪያ ሙዝ በዚህ መልኩ አዘጋጅቻለሁ። ዱቄት ይህንን እጠቀማለሁኝ። ያው በአንድ እጄ ካሜራ ስለያዝኩ ነው። ጨው ነው የምንጨምረው። ምንም ነገር አያስፈልገንም። ጨው፣ ውሃና ዱቄቱን ከዛ ደግሞ እንዲፈረፈርልን ዘይት ነው የሚያስፈልገን ማለት ነው። ዘይት ያስፈልገናል ቅጣው እንዲፈረፈርልን ከጋገር ነው በኋላ። ቅጣውንም ስትፈረፍሩ በትኩሱ መሆን አለበት። ከቀዘቀዘ ምናልባት ላይሆንላችሁ ስለምችል እንደምትፈልጉት አይነት እኔ በትኩሱ ነው የምፈረፍረው። በዚህ መልኩ ዱቄቴን አሻለው ማለት ነው። አሁን ጨውና ውሃ ጨምሮ ያለው ከዛ ዱቄት የሚያስፈልገን ደግሞ ዘይት ማለት ነው። እንዳልኳችሁ እንዲፈረፈርልን ዘይት ያስፈልገናል ማለት ነው። በዚህ መልኩ እንግዲህ አሽቼ ተመልሻለሁኝ። ያው እኔ ለአንድ ሰው ነው ያዘጋጀሁት። እንደውም ብዙ ነው ተርፎኛል እንደውም እና በቃ በዚህ መልኩ ጋግር ያለሁኝ ሳወጣ እንገናኛለን። ይኸው ወጥቷል። እንግዲህ በነገራችሁ ላይ እኔ በዚህ በብረት ኩባያ ነው የፈረፈርኩት። እናንተ ግን እንደሚባለው በከላጣ በሰላጣዋ መፍጫ በዛ አድርጋችሁ መፈርፈር ትችላላችሁ ማለት ነው። ይኸው እኔ በዚህ መልኩ አዘጋጅቻለሁኝ። አሁን አንዳንድ ሰዎች በዛ ይጠቀማሉ ብዙ ከሆነ ማለት ነው። እኔ ግን የምጠቀመው ትንሽ ስለሆነ እንደገና ደግሞ በጣም ድቅቅ እንድል ስለማልፈልግ በዚህ መልኩ በኩባያው አዘጋጅቻለሁ ማለት ነው። እንግዲህ እዚህ ላይ የምንጨምረው ለብቻው መጀመሪያ ሙዛችንን ልጠን እንድጣለን። የምንጠቀመው ነገር ነግራችኋለሁ፣ ሙዝ፣ ማር እና ቅቤ ነው ማለት ነው። ሙዛችንን ከላጥን በኋላ በሳህን ላይ አድርገን እኔ ያው ያቺው በዛችው ኩባያ ነው እንግዲህ መጠቀም ያስኩት እንዲዳጥ ማለት ነው። ጓንት ያላቸው ሰዎች በእጃቸውም ሊፈተፍቱ ትችላሉ። እኔ ጓንት የለኝም፣ በእጅ ማድረግ ብዙም አይመቸኝም። በእጃቸውም የሚያደርጉ አሉ። የራሳችን ቤት ነው ምናምን የሚሉና አረቦች አሁን ስታዘጋጅ ረቢት የኔ አረብ ማለት ነው በእጇ ነው የምታደርገው። እኔ ግን አይመቸኝም እንደዚህ ሲያደርጉ ቢቢም ስለማይለኝ እንደገና ትንሽም ስለሆነች ችኛዋ በዚህ ኩባያ ድጣለው ማለት ነው። ከዳጥኩ በኋላ እንግዲህ የሚያስፈልገው ያ የፈረፈርኩትን እንትን ነው የምጨምረው ማለት ነው። የፈረፈርኩትን ቂጣ ነው የምጨምረው እዚህ ላይ ያው የሚበቃኝን ያህል አይቼ ማለት ነው። በሙዙ ልክ አይቼ እጨምራለሁ ማለት ነው። በዚህ መልኩ አዘጋጅቼ ጨምር ያለሁኝ እንግዲህ መቀላቀል ነው። ስትቀላቅሉም በደንብ መቀላቀል አለባችሁ። በእጃችሁ ከሆነ ያው በእጃችሁ እንደ እንትን ምንድን ነው ልክ ዱቄት ስታሹ እንደምታደርጉት በደንብ እንዲቀላቀል ማድረግ ትችላላችሁ። ያው እኔ እንዳልኳችሁ በጣም ትንሽ ናት እና በማንኪያ ነው የተጠቀምኩት ማለት ነው። ትንሽ ስለሆነች ያው በማንኪያ ነው የቀላቀልኩት። በደንብ ነው መቀላቀል ያለባችሁ ውስጥ ለውስጥ እንዲገባ ማለት ነው። በተለይ እንትናችሁ ቄጣችሁ በጣም ድቅቅ ያላለ ካልሆነ በጣም ትላልቅ ከሆነ በደንብ ማሸት ይፈልጋል ማለት ነው እስኪዋሃድ። በእርግጥ እንደዚህ ደግሞ ድቅ ያለ ከሆነ በቀላሉ ሊዋሃድ ይችላል። ትንሽ ጨምራለሁ። ሙዙ በጣም በዛ ብሏል ትንሽ እና ከፈረፈርሁት ቂጣ ጨምር ያለሁ ማለት ነው።
እና በቤታችሁ ውስጥ ማር፣ ቅቤና ሙዝ ካላችሁ ያው ዱቄት ከቤት አይጠፋም። በዚህ መልኩ አዘጋጅታችሁ መቅመስ ትችላላችሁ ማለት ነው። እኔ በፊት እንደዚህ አጭ ምንድን ነው ይሄ ተጨማላለቅ ምናምን ነበረ፣ ብዙም አይመቸኝም ነበር። በኋላ ላይ ግን ያው መብላት ጀመርኩኝ። በጣም ጣፋጭ ነው፣ በጣም ነው የሚጣፍጠው። እንዳልኳችሁ በጣም ትንሽ ናት። ይሄው እንደምታዩ በዚሁ ለዚሁ ተብሎ የተዘጋጀ ሳህን አለ፣ ግን ትንሽ ስለሆነች እኔ የሰራሁት ለአንድ ሰው ስለሆነ ሳህኗ መሀል ላይ ነው የቀረችው ማለት ነው። እንደዚህ ሙዙን እና የተፈረፈረውን ቂጣ ከደባለቅን በኋላ በዚህ መልኩ እናዘጋጃለን። እንግዲህ በዚህ ላይ የምንጨምረው በመጀመሪያ ማር ነው። ማሩም በዚህ መልኩ ይበቃችሁን ያህል፣ ብዙ ካልፈለጋችሁ በቀላሉ ማድረግ ትችላላችሁ። በነገራችሁ ላይ የኔ ማር አስሊ ማር አይደለም፣ ይሄንኛው ማር ማለት ነው። ያው ማር የሌለው ሰው ደግሞ ሙዙና እንትኑ ሲቀላቀል ቅጥ የፈረፈረውን ቂጣ ስኳር መጠቀም ይችላል ማለት ነው። ማር የሌለው ሰው ግን እኔ በዚህ መልኩ ስላለኝ እንደዚህ ተጠቅሚያል ማለት ነው። ማሩ ግን አስሊ ማር አይደለም። እንደነገርኳችሁ ሰውየው ያው ስኳር ከማድረግ ብሎ በረኪስ ሄዶ ከሱቅ ነው የገዛው። እንግዲህ ማር ይሁን የቀለጠ ስኳር ይሁን ብቻ አላቅም፣ በጣም ጠቆር ያለ ነው፣ እንዴት እንደሆነ አላቅም። እና ደግሞ የሙቄ ያስቀመጥኩት ቅቤ ነበረኝ፣ ያንን ቅቤ በላዩ ላይ እጨምራለሁ ማለት ነው። ይሄን ይመስላል። ያው በመንኪያም በእጃችሁ መብላት ትችላላችሁ። በጣም አሪፍ ነው፣ ሞክሩት።